በዚህ የቁርአን መጽሐፍ ላይ ለምሳሌ ክርስቶስ እንዳልሞተ ከመስቀል ወርዶ ወደ ህንድ እንደሸሸ መቃብሩም ደግሞ አሁን በዚያ እንደሚገኝ የሚያሰሙ ጽሑፍ አለ። አንዳንድ ሰዎች እግዚአብሔር መኖሩ ለምንድን ነው አንድ ጊዜ እንደው ተገልጦ የማያረጋግጥ የሚሉ ሰዎች አሉ። እግዚአብሔር መኖሩ ካረጋገጠም ከዚያ በኋላ እምነት ያስፈልግ። አንድ ነገር ከተረጋገጠ እምነት ቦታውን ያጣል። ሁለት እጅ እንዳለች አምናለሁ አትል አትክልተኛ መስሏት ነበር። እስኪ በደንብ እናስበው ጉዳይ። እነዚያ ጠባቂዎች ይተኙ፣ መቼም ሰዎች ስለሆኑ መተኛታቸው አይቀርም። ሲተኙ ቢያንስ በፈረቃ ነው የተወሰኑ ሲተኙ፣ የተወሰነው ደግሞ እምነቱ ይጠብቃል። ሁሉም ተኙ ይባል። ሐዋርያቱ መጥተው በጣም ትልቅ የሆነውን ድንጋይ ሲያንከባልሉ እነዚህ ሰዎች እንዴት አልሰሙም? ጠባቂዎች በሐሙስ ምሽት አምላካችን ክርስቶስ ተገርፏል። የደም ፍሰቱ ደግሞ ውጭ ብቻ ሳይሆን ልቡን በራሱ በጣም ይመታ ነበር። ቅዱስ ጳውሎስ እና ቅዱስ ጴጥሮስ ወንጌልን ሲያሰምሩ የደረሰባቸው መከራ ሁላችንም እናውቃለን። ክርስቶስ አልሞተም፣ በመስቀል ላይ እያለ በሰፍነግ ሞልተው የሰጡት መድኃኒት ነበር። መድኃኒቱ ሰውነትን በጣም የሚያደክምና ሞት የሚያስመስል ነው። የገባበት መቃብር ደግሞ አየር የተሞላ ነፋሻማ ስለሆነ ከነበረበት ሰመመን እንዲነቃ አደረገው። ወደ መስቀል የወጣ ሰው እንግዲህ አየር በጣም ያጠዋል። ሐዋርያቱ ምን ጊዜ ቢተርፋቸው ነው ቁጭ ብለው የክርስቶስን መግነዝ ሊፈቱ የሚችሉ? ወታደሮቹ ከውጭ ሆነው እየጠበቁ ቁጭ ብለው መቃብር ውስጥ ሐዋርያቱ ተዝናንተው thank you.